የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም አረፉ። ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወሳል። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለች ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊትን ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጂ ቴዎድሮስ በተባለው ገዳም ለሁለት ዓመት ከመርጌታ ወርቁ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለሁለት ዓመታት በጠቅላላ ለአራት ዓመታት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጪ አጠናቀዋል። ወደ አቋቋም ቤት በመግባት መነጉዘር በሚባል ደብር ከመርጌታ ሚናስ ለሁለት ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመርጌታ ውባገኝ ለአንድ ዓመት ዝማሬ መዋስዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጪ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመጥሯ በቤተልሔም አራት ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱባት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለሰባት ዓመታት ያክል ድጓ አስተምረዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ደጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅድስና ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለሁለት ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባኦት ቅድስት ስላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻኽርን ተምረዋል። ዘመናዊ ትምህርታቸውን በቅድስት ስላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለሁለት ዓመታት ተምረው የምስክር ወረቀት ተቀብለዋል። የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾምም በቤተ ክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። እሁድ ማለትም የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረውን ህንጻ ቤተ ክርስቲያን እንዲጠናቀቅና በአካባቢው የነበሩ ምእመናንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የስራ ወዳድነት ቤተ ክርስቲያን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምእመናን በከፍተኛ ድምጽ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ህዝብ በማጽናናት ስለ ኢትዮጵያ ሀገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልእኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎችም አሉ።
በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች እየተዘዋወሩ ህዝቡን በማስተማር ሰላማዊ ኑሯቸው እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግን ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምእመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችንም በማስፋፋት ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለህዝበ ክርስቲያኑ እንዲደርሱ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በስቲ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። በዚህ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9000 በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ እድ የሚሰለጥኑበት ትምህርት ቤት እንዲከፈትም አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደመወዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸው እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ እቃቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸው እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናት ተሰርተዋል። የልማት ስራዎችን ስንመለከት አንደኛ በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብር ቤተልሔም ከአንድ በጎ አድራጊ እርዳታ በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎች ደሞዛቸውን እንዲችሉ ጥረዋል። ሁለተኛ በደብረ ታቦር አውራጃ በስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎችን በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደሞዝተኛ እንዲሆኑ አድርገዋል። ሶስተኛ ጥንታውያን መጻሕፍት ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢበ ጠቢባን ሙሉ ሲኖዶስ የቅዳሴ እንድምታ፣ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃዎችና በስቴ ወረዳ የችግኝ ጣቢያዎች አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በየአብያተ ክርስቲያናቱ ሰበካና ለህዝባውያን ድርጅቶች እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። አራተኛ ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማህደረ ማርያም የሐዲሳት የድጓና የቅዳሴ ትምህርት ቤት አሰርተው ለመምህራኑ ከ50 እስከ 200 ብር ደመወዝ እንዲከፈላቸው ለደቀ መዛሙርቱ ድጎማ እንዲሰጣቸው አድርገዋል። አምስተኛ ጥንታዊውንና ታሪካዊውን የጣና ቂርቆስ ገዳም በብር 8835 እንዲታደስ አድርገዋል። በጣና ለሬማ መድኃኔዓለም ቤተ ክርስቲያን ብር 4000 ረድተዋል። የደረሞ ቅዱስ ሚካኤልን ቤተ ክርስቲያን ብር 21114 በማውጣት አሳድሰዋል። እንዲሁም ጥንታዊውን የግርቢ ስላሴ ቤተ ክርስቲያን በብር 8860 ብር እንዲታደስ አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደውን መንገድ በምግብ ለስራ መርሃ ግብር እንዲሰራ አድርገዋል። በጎንደር መንበረ መንግስት ጥበበ አድና የአዳሪ ቤቱ ዙሪያ እርዳታ በመጠየቅ ከ9000 በላይ በማውጣት እንዲሰራ አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበት አድርገዋል። በሊቦ አውራጃ በቆላ ብናት ለአምራቾች የህብረት ስራ ማህበር ብር 15000 ረጭተዋል። በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ ከልማትና ክርስቲያናዊ ተራድኦ መምሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታ አድርገዋል። በዳባት ወረዳ የሚገኘውን የደፍቂ ቅዱስ ሚካኤልን በብር 5000፣ ቆማ ፋሲለደስን በብር 5000 አሳድሰዋል። ለአምስቴያ ገዳም ብር 4000፣ ለጣርክ ማርያም ብር 7000 ረጭተዋል። አደባባይ ኢየሱስም በብር 40000 እንዲታደስ አድርገዋል። የድምፅ ማጉያም አስገብተዋል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764000 አበርክተዋል።
በዚያው በጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30 ሺህ እርዳታ እንዲገኝ አድርገዋል። ከእብናት እስከ ጎሃላ ለመንገድ ስራ የብር 6 ሺህ እርዳታ እንዲገኝ አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10 ሺህ በላይ፣ ለጣዕመ ክርስቶስ ብር 10 ሺህ፣ ለስቋር ዋልድባ ብር 4 ሺህ ግምት ያላቸው የቁሳቁስ ወይም የአይነት እርዳታ አድርገዋል። በጎርጎራ ገዳም በደሴተ ጣና ለሚገኙ ገዳማት ለማን እንዳባ ገዳም ብር 1880፣ ለብርጊዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥ አድርገዋል። ከልማትና ክርስቲያናዊ ተራድኦ መምሪያ እርዳታ ሰጪ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰኑ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹራብ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋምና አገልግሎት እንዲሰጡ አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾችን በየአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹህ ውሃ ማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧ እንዲያገኙ የበኩላቸውን ጥረዋል። ብፁዕነታቸው ለሀገረ ስብከቱ ሽልማቶችን አስገኝተዋል። የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤን በሚገባ በማደራጀታቸው በየዓመቱ የሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የስራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓ.ም በተከታታይ እንዲሁም በ1979 ዓ.ም አንደኛ፣ በ1978 ዓ.ም ሁለተኛ በመሆን በውጤታማነት እንዲሸለም አድርገዋል። ብፁዕነታቸው ጠቅለል ባለ መልክ በዘረዘር ነው አይነት ተልኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26127 ህዝብ መካከል 17249 ድምጽ በማግኘት ተመርጠው ህዝብን አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን አክባሪ፣ የበታቾቻቸውን መካሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውና ትሁት ስብዕናቸው አርአያነት ያለው ቁጥብ አባት ናቸው። መረጃውን ከመምህር ምህረት አባሰፋ የፌስቡክ ገጽ አገኘ ነው። በረከታቸው ይደርብን።